ሰላም ቤተሰቦቻችን፣ እንዴት ናችሁ? ዛሬ ወደ ካስማ ሪል ስቴት ይዣችሁ መጥቻለሁ። ባለፈው እዚህ ካስማ ሪል ስቴት መጥተን ቪዲዮ ሰርተን ነበረ። እናንተም ወዳችሁት ቤቶች እንደገዛችሁ ነግራችሁናል። ዛሬ ደግሞ እናንተ በጠየቃችሁን መሰረት ሪል ስቴቱ ያለበት ፕሮግረስ ምን ይመስላል፣ እንዲሁም ምን አዲስ ነገር አለ የሚለውን ለመጠየቅ በድጋሚ መጥቻለሁ። እኔ ቅድስት እባላለሁ፣ ቻናሉን ኑሮ በሸገር ነው። አብራችሁ ነው አሁን የምገኘው የካስማ ሪል ስቴት የሽያጭ ወኪል ቢሮ ውስጥ ነው ያለሁት። እሷን እንተዋወቃትና ከዛ መረጃዎችን እንጠይቃለን። አብራችሁ እንድትሆኑ ባክብሮ ጋብዛለሁ። እንዴት ነሽ? አለሁ ደህና። በድጋሚ እንኳን ደህና መጣሽ። እንኳን በደህና ቆየሽኝ። እኔ እንግዲህ ያቅሻለሁ፣ ለተመልካች ግን ራስሽን አስታውቂ። እሺ፣ ገነት እባላለሁ የሽያጭ አማካሪ ሱፐርቫይዘር ነኝ ማለት ነው። መልካም። ባለፈው መጥቼ በሰራሁት ቪዲዮ ተመልካቾች ወደውት ከእናንተ ብዙ ቤቶችን እንደገዙ ነግረውን ነበረ። ዛሬም በተመልካች ጥያቄ መሰረት ፕሮግረሱ ምን ላይ ነው የሚለውን ለመመልከት ነው የመጣሁት። ምን አዲስ ነገር አለ ከሚለውን ጀምር። ጥሩ። እንግዲህ ባለፈው ከመጣችሁ ጀምሮ በጣም ብዙ አዳዲስ ነገሮች አሉ። ከዛ በፊት ግን የባለፈውን ቪዲዮችንን ላላዩ ደንበኞቻችን ስለ ካስማ የተወሰነ ነገር ልበል። ካስማ ሪል ስቴት ላለፉት 16 ዓመታት ከ400 በላይ ቤቶችን ያስረከበ ትልቅ ሪል ስቴት ነው። በተለያዩ ከተማችን ቦታዎች ላይ ለቡ ላይ ጦር ኃይሎች ላይ ቤቶችን አስረክቧል ማለት ነው። አሁን ደግሞ ጎተራ ላይ ያልነበረውን ሳይት ነበር ባለፈው መታችሁ ያያችሁት። እንግዲህ ጎተራ ላይ የመጣችሁ ጊዜ ከአንድ ወር በፊት ነበር የመጣችሁት። አሁን እንግዲህ በዚህ አንድ ወሩ ሴራሚክ ስራዎችን ጀምረናል። የተወሰኑ ፍሎሮች ላይ አንጥፈናል። የመታጠቢያ ቤት እቃዎችን እየገጠምን ያለ ነው። እንዲሁም ደግሞ የጉድጓድ ወይም የከርሰ ምድር ውሃ ቆፍረን ጨርሰናል ማለት ነው። እንግዲህ ከባለፈው ቪዲዮ በኋላ ቤቶች ያሉበትን ፕሮግረስ እናያለን። እንግዲህ እዛ ላይ ከ13 ሚሊዮን ጀምሮ ባለ 3 መኝታ ቤቶች ናቸው ያሉ። በጣም ጥሩ ዋጋ ናቸው እዛ ላይ የሚያሉን ቤቶች፣ ሂደን እናያቸዋለን ማለት ነው። መልካም። ተመልካቾችም ያለውን ፕሮግረስ ቢያዩ የገዙም ያልገዙም ቢመለከቱ ጥሩ ነው ብዬ አስባለሁ። ስለዚህ ደስ ይለኛል ብናየው። መልካም። እንዲሁም በዛ ደግሞ ሌሎች አማራጭ ሳይቶችን በሰሚት እና በቦሌ ላይ የሚዘን ስለመጣን እነሱንም በደንብ የሚያሳዩሽን ሰዎች አዘጋጅልሻለሁ ማለት ነው። መልካም። ይህም ጥሩ አማራጭ ነው የሚሆነው። እንግዲህ የምትመለከችው ጎተራ ላይ የሚገኘው ሳይታችን ባለፈው የመጣችሁ ጊዜ 8ኛው ወለል ላይ ነው የነበረው። አሁን 2 ወለሎችን ጨምረን የመጨረሻውን 10ኛውን ወለል ሰርተናል ማለት ነው። ከታችም ደግሞ የሴራሚክ ስራዎችን፣ የአልሙኒየም ስራዎችን እንዲሁም ደግሞ የቻክ ስራዎችን እየሰራን ያለ ነው። ከስር ከስር ያው ካለው ጊዜ ቀድመን ለማስረከብ ጥሩ ፕሮግረስ ላይ ነው የሚገኘው። ገብተን እንየው። እሺ፣ እንየው። ጥሩ ፕሮግረስ ላይ ያለ ይመስላል። እሺ፣ እንግዲህ ይሄ በባለፈው ስትመጪ ያየሽው 139 ካሬ ቤታችን ነበረ። እንግዲህ አዳዲስ ነገሮች ብዙ አሉ ብዬሻለሁ ሳይታችን ላይ። ስለምን እንደምታዩ የሙሉ ቤቱ ሴራሚኮቹን ጨርሰናል። እነዚህ አልሙኒየም ስራዎችን አልጀመርንም ነበረ፣ አልሙኒየም ስራዎችን ጀምረናል። እንዲሁም ደግሞ መታጠቢያ ቤቶቹ ላይም የውስጥ ሴራሚኮችን ስራ ጨርሰናል። መቀመጫ ሲንኮችን እየገጠምን ያለ ነው ማለት ነው። ስለዚህ ይሄኛው 130 ስንት ነው ያልሽ? ይሄ 139 ካሬ ሆኖ 139 ካሬ ባለ ስንት መኝታ ቤት? ባለ 3 መኝታ ነው። 2 ኪችን ያለው ነው። ኦፕን እና ትራዲሽናል ኪችን አለው። ኦፕን ኪችን የቱ ጋር ነው? አሁን ያለው ኪችን የምናየው እዚህ ጋር አሁን የምናየው ፊት ለፊታችን እዚህ ጋር ነው የሚገኘው። እንግዲህ ኔት ኤሪያ ነው። 139 ካሬ ሆኖ ብዙ ክፍሎች ያሉት ነው። ኔት ኤሪያ ነው። ካስማ ሪል ስቴት ላይ ኮመን ኤሪያ እናስከፍልም፣ ቤቶቻችን ላይ ማንደምርም ማለት ነው። መልካም። አዎ፣ ባለፈው ስመጣ ይሄ አልሙኒየም ስራውም አልነበረም። ሌሎች ነገሮች አሉ ብለሽኛል። ወደ ኪችን ስንገባ እናያለን በደንብ። አሁን እነዚህ ብቻ ሳይሆኑ ውጭ ግንባታ ላይም የምንመለከተው ይሆናል። በባለፈው ስትመጡ ከርሰ ምድሯ አልቆፈርንም ነበረ፣ እሱንም ቆፍረን ጨርሰናል። ወደ ላይም ደግሞ ቻክ ስራዎችን እየሄድን ያለን፣ ከስር ከስር ስራዎችን በደንብ እየሰራን እያጠናቀቅን ያለው ካልነው ጊዜ ቀድመን ለማስረከብ ማለት ነው። ስለዚህ ጥሩ ፕሮግረስ ላይ ያለው ማለት ነው። በትክክል። እሺ፣ ይሄ ባለ 3 መኝታ ቤት እንዴ? እንግዲህ ይሄ ዋናው መኝታ ቤት ነው። 139 ካሬ ሆኖ እዚህ ጋር የራሱ የሆነ መልበሻ ክፍል ይኖረዋል። እንደምትመለከቱ ደግሞ እዚህ ጋርም ባለፈው ስትመጡ ያልነበረ ዋናው መታጠቢያ ቤት ላይ ሴራሚኮችን እየገጠምን ያለ ነው ማለት ነው። እኛውም እንደምታየው 117 ካሬ ቤታችን ነው። እዚኛውም ላይም በተመሳሳይ ባለ 3 መኝታ ነው። እዚህ ላይ ሁሉም ቤቶቻችን ባለ 3 መኝታ ቤቶች ናቸው። ቤተሰብን ታሳቢ ተደርገው የተሰሩ ስለሆኑ ማለት ነው። ባለ 3 መኝታ ሆኖ በተመሳሳይ እዛ ላይ እንዳየናቸው ቤቶች ኦፕንና ትራዲሽናል ኪችን ያላቸው ቤቶች ናቸው። እንግዲህ እዚህ ጎተራ ላይ ያለው ሳይታችሁ ሙሉ ለሙሉ ባለ 3 መኝታ ቤት ነው ብለሽኛል። ይህን ባለ 3 መኝታ ቤት ለመግዛት ዋጋው ምን ያህል ነው? ያከፋፈል ሂደቱስ እንዴት ነው? ጥሩ። እንግዲህ እዚያ
እዚህ ላይ የሚገኙት ቤቶቻችን ባለ 3 መኝታ ቤቶች ናቸው እንዳልኩ። ስለዚህ ጎተራ የሚገኘው ሳይታችን ላይ ባለ 3 መኝታ ቤቱን ከ13 ሚሊዮን ጀምሮ ማግኘት ይቻላል ማለት ነው። ቅድመ ክፍያ 30% ነው እየተቀበለን ያለ ነው። የተቀረውን ደግሞ በአምስት ዙር ክፍያ መክፈል ይችላሉ ደንበኞቻችን ማለት ነው። ያው በአንድ አመት ከ6 ወር ነው እናስረክባለን ብለን ቃል የገባነው ለደንበኞቻችን። ነገር ግን አሁን እየሰራን ያለ ነው ከዛም ቀድመን ለማስረከብ ነው ማለት ነው። መልካም። አሁንም እንደተመለከትኩት ጥሩ የሆነ ፕሮግረስ ነው ያለው ማለት ባለፈው ከመጣሁት ጊዜ ሴራሚክ ለብሷል፣ የአልሙኒየም ስራዎች እየተሰሩ ነው ያሉት እና እየፈጠነ ነው ብዬ አስባለሁ። ይሄኛው 117 ካሬ ነው አሁን ያለንበት። አዎ ትንሹ ነው ይሄ። አዎ 117 ካሬ ትንሹ ነው። ነገር ግን 117 ካሬ ኔት ኤሪያ ነው። ያው ቅድምም እንደነገርኩሽ ካስማ ላይ ምንም አይነት ኮመን ኤሪያ ቤቶቻችን ላይ አንደምርም፣ ለሱም አናስከፍልም። ከኮሪደር ከደረጃ ውጭ ያለው ኔት ኤሪያውን ነው እየሸጥን ያለ ነው ማለት ነው። ለዛም ነው እንደዚህ በደንብ ፈረስ የሚያስጋልብ አይነት ሰፊ ቤት የሆነው። አዎ እኔም አስተውየዋለሁ። ቤቶቹ ሰፋፊ ናቸው፣ እንደ ካሬያቸው እንደሚጠራው ካሬ አይደለም። እንዳልሽው ኮመን ኤሪያ ስለማታስከፍሉ ይመስለኛል። አዎ በትክክል ለዛም ነው። ያው እንግዲህ የምንገኘው ጎተራ አካባቢ እንደመሆኑ እዚህ አካባቢ ካሉ የቤት ዋጋዎች የተሻለ ዋጋ ያለው እኛ ጋር ነው። ይህ ማለት ለደንበኞቻችን የተወሰነ ዋጋ ቀንሰን ነው እየሸጥን ያለ ነው ማለት ነው። ያው ጎተራ ነው ያለ ነው። ጎተራ ማለት ለቦሌ፣ ለሳር ቤት፣ ለሳሪስ እንዲሁም ለስቴዲየምም ማዕከለኛ ቦታ ላይ ነው ያለው። ለሁሉም ብዙ የመንገድ አማራጮች አሉበት። የተለያዩ የግልና የመንግስት ሆስፒታሎች አሉበት። ለብዙ ፋሲሊቲዎች የቀረበ ነው። እነዚህ ሁሉ ነገሮችን ይዘን ባለ 3 መኝታ ቤቶችን ፊኒሽንጋቸውን ጨርሰን ከ13 ሚሊዮን ጀምሮ ነው ለደንበኞቻችን ያቀረብ ነው። እንግዲህ እዚህ ላይ የሚቀሩን ወደ 8 ቤቶች አካባቢ ነው። ስለዚህ እነሱን ቀድሞ ለመጡ ደንበኞቻችን በደስታ የቤት ባለቤት እናደርጋለን ማለት ነው። መልካም። ስለዚህ ይህንን ጎተራ አካባቢ በጣም ጥሩ ነው ብዬ አስባለሁ። እኔም ቤቱም እየተሰራ ያለው በጥራት ብዬ አስባለሁ እንደኔ ማለት ነው። እና ደስ ይላል። በዛውም ደግሞ ከካስማ ሪል እስቴት በተጨማሪ ሌሎች አዳዲስ ሳይቶችን ቦሌና ሰሚት ላይ ሌሎች አፓርትመንት ቤቶች አሉን። እዛ ላይ ደግሞ የሚያሳይሽን የስራ ባልደረባዬ ይጠብቅሻል ማለት ነው እዛ ላይ። እሺ፣ አመሰግናለሁ። እዚህ ደስ የሚል ጊዜ ነው ነበር። በጣም አመሰግናለሁ። እሺ ተመልካቾች፣ አሁን ደግሞ ወደ ሁለተኛው ሳይት መጥተናል። እሱ ራሱን አስተዋውቀን ያለንበትን ቦታ ይነግረናል፣ እንዲሁም ደግሞ ቤቶቹን ወደ ውስጥ ገብተን እናያለን። አብረን እንሁን። እንዴት ነህ? እሺ፣ ሰላም። ደህና ነህ? እንኳን ደህና መጣሽ። እንኳን ደህና ቆየኸኝ። ደህና ነህ? ደህና ነኝ። እንዴት ነሽ? ሁሉ ሰላም? ስራ መልካም? ስራ መልካም። ራስን ለተመልካቾች አስተዋውቅልኝ እና የት እንዳለን ንገረኝ በዛው። እሺ፣ እኔ ናትናኤል እባላለሁኝ የቲዜ ሬዚደንስ የሽያጭ ባለሙያ ነኝ። ዛሬ ያለነው ለመኖሪያ ምቹ በሆነው ሰሚት ካምብሪጅ ትምህርት ቤት ፊት ለፊት ያለው ሳይታችን ላይ ነው ማለት ነው። ህንጻችሁ እንደምመለከተው በማደግ ላይ ይመስላል። ምን ያክል ነው ፕሮግረሱ? ምን ላይ ነው ያለው? ባለ ስንት መኝታ ቤት እዚህ ህንጻ ላይ ማግኘት ይቻላል የሚለውን እናወራ። እሺ፣ እንደምትመለከችው ህንጻችን ጂፕላስ ናይን የሆነ ህንጻ ነው። ኦልሞስት ስትራክቸር ግንባታ ስትራክቸሩ አልቋል። ከታች እንደምትመለከችው የፓርቲሽን ስራ እየሰራ ነው። አብዛኛው ፓርቲሽን ስራ እየተሰራ ነው። እዚህ ላይ የሚገኘው በፍሎር ሁለት ቤቶች ብቻ ነው የምናገኘው። በፍሎር ሁለት ቤት ነው። ሁለት ቤት ብቻ ሳይሆን አሁን ለሽያጭ አወጣ ናቸው። ሞስት ሰርፕራይዝ ሶስት ቤት ብቻ ነው ያለው። እዚህ ሳይት ላይ ሶስት ቤት ብቻ ነው ያለው። 190 እና 130 ካሬዎች አሉን ማለት ነው። ውስጥ ገብተን ደግሞ ሞር ያለውን ሳይቱን እናየዋለን ማለት ነው። ከስንት መኝታ ቤት ጀምሮ ማግኘት ይቻላል? አሁን ላይ እዚህ ላይ ያለን ባለ 3 መኝታ ቤት ብቻ ነው። ሁለቱም ባለ 3 መኝታ ቤቶች ናቸው። ስለዚህ ሙሉ ህንጻው ላይ የሚገኙት የቤት አማራጮች ባለ 3 ናቸው። ባለ 3 መኝታ ቤቶች ናቸው። ስለዚህ ገብተን እንየው። አሁን የምንመለከተው 190 ካሬ የሆነ ቤታችን ነው። ባይገርምሽ ገና እንደገባሽ እዚህ ጋር የምታገኘው ኮት ማስቀመጫ፣ ጫማ መቀየሪያ፣ ልክ እንደ ዘመናዊ ቤቶች አሉ አይደል? በቃ ኮትሽን ቀይረሽ ጫማሽን አስቀምጠሽ አረፍ ብለሽ ነው ወደ ሳሎን የምትገቢው። በጣም ሰፊ ነው። በጣም ሰፊ ማስቀመጫ፣ ለጫማ ማስቀመጫ። ከዛ በተጨማሪ እንደምታየው ሳሎኑ ፈረስ ያስጋልባል ነው የሚባለው። በጣም ሰፊ ሳሎን ያለን ባይገርምሽ፣ ከበረንዳችን ቁጭ ብለን ወይንም ከሳሎን ቁጭ ብለን ወደፊት ለፊት ስንመለከት በጣም የሚያምረውን እይታ ነው የምናየው። ማለትም አትሌቶች ሰፈር የሚባለውን እይታ ነው የምናየው ከቤታችን ቁጭ ብለን። ከአትሌቶች ሰፈር ደግሞ እዚህ ጋር አንድ አስፓልት አለች፣ የሚገርም አስፓልት፣ ቀጥታ ቦሌ የሚያወጣ ማለት ነው። የሚገርም ቦታ ነው ያለው ማለት ነው። እንደምታየው ስለ ክፍሉ ከማውራችን በፊት እስኪ ስፋት እንዴት አገኘሽው? በጣም ሰፊ ነው። ያው መኝታ ቤት እንሂድ ብለን የመጣ ነው እና መኝታ ቤቱ ይመስለኛል መኝታ ቤት ነው። በጣም ሰፋ ያለ መኝታ ቤት ነው። ማስተር ቤድ ሩም ነው። ከዛ በተጨማሪ ይሄኛው እንደምታው ሰፋ ያለ ነው። እንደ ሰው ፍላጎት ሰው የሚፈልግ ከሆነ እዚህ ጋር ወኪንግ ክሎዚትን መስራት እንችላለን ማለት ነው። ተጨማሪ ሁሉ መስራት እንችላለን። ሰፋ ያለ በረንዳ ነው ያለው። የራሱ ሽንት ቤት መታጠቢያ ያለው። ከዛ በተጨማሪ በረንዳ አለው። ልክ አሪፍ በረንዳ ነው ያለው። ይሄንም ወጣው አየር ለመቀበል የሚሆን ነፋስ ለመቀበል ቡና ለመጠጥ መጽሐፍ ለማንበብ የሚሆን ቦታ አለ ማለት ነው። በሚገባ ከሳሎኑ ተመሳሳይ የሆነ እይታ ነው ያለው። ጥሩ ነው። እዚህ ጋር የራሱ የሆነ መታጠቢያም አለው። በትክክል የቤቱ ስፋት ቁመቱ
ሳላደንቅ አላልፍም። ጥሩ ነው፣ አየር በደንብ እንዲዘዋወር ያደርጋልና ለቅቅ ያለ የሆነ ነፃነት እንዲሰማ ቤት ውስጥ ያደርጋል ብዬ አስባለሁ። እንግዲህ እንዳየሽው ማስተር ቤድሩም ይሄ በጣም ሰፊ ነው። ሌሎቹም ክፍሎች ልክ እንደዚህ ሰፋ ሰፋ ያሉ ናቸው። አንቺ ደግሞ ሞር ሴት እንደመሆንሽ መጠን በጣም ያሳስብሽ የኪችን ነገር ይመስለኛል። በሚገባ እኔም የሚመለከተውም ሰው ኪችን በጣም ወሳኝ ነው ብዬ አስባለሁ። በትክክል። ስለዚህ ኪችኑ እንየው። እንዲያው እሺ። እንግዲህ የነገርኩሽ ኪችናችን ይህንን ይመስላል። እንዴት አየሽው መጀመሪያ ኪችኑ? ኪችኑ ሰፊ ነው የሚመስለው፣ በደንብ ሰፊ ነው። ሁሉንም ነገር ለማድረግ ይቀላል። ኪችን ሰፋ ሲል ደግሞ ስራዎችንም ለመስራት ቀለል ብሎ ትሰራለህ እና ጥሩ ነው፣ ሰፊ ነው ኪችኑ። ሌላው ይሄኛው ቤት የሚገርመው ነገር ምንድን ነው? የሰራተኛ ክፍሉ ካሉት ቤቶች ወጣ ብሎ ነው ያለው፣ ለብቻው ነው ያለው እና የሰራተኛ ክፍል አሳይሽ ላስጎብኝሽ ነኝ። ይኸው እዚህ ጋር እንደምትመለከችው የሰራተኛ ክፍል ነው እዚህ ጋር። ከዛ በተጨማሪ በረንዳ አለው፣ እሳት ለማቃጠል ጭስ ምናምን ቤቱን እንዳይጎዳው በረንዳው እሳት ለማቃጠል ለከሰል ማስቀመጫ የሚሆን ቦታ አለው ማለት ነው። የሰራተኛ ክፍሉ ከነራሱ ሻወር እና መታጠቢያ ጋር ነው ያላት። የራሱ ሻወር ሽንት ቤትም አለው። በትክክል አዎ፣ መታጠቢያ አለው ማለት ነው። መልካም፣ በጣም ደስ ይላል። እሺ አሁን የተመለከትነው ቤት ላይ ምን ተጨማሪ ነገር አለው ካየሁት በተጨማሪ? እሺ ይሄን ቤት እኛ ስናስረክበው ፉል ፊኒሽ አድርገን እናስረክበው። ከዛ በተጨማሪ ቤቱ በአጠቃላይ 3 ባዝሩም አለው። ይሄ ማለት ማስተር ቤድሩሙ የራሱ የሆነ ባዝሩም አለው፣ ሁለተኛ ኮመን ባዝሩም አለን፣ ሶስተኛ ደግሞ የሰራተኛ ክፍሏ የራሷ ባዝሩም ነው ያላት ከነሻወሯ ሙሉ ማለት ነው ያላት ማለት ነው። ጥንቅቅ አድርገን ሰርተን እናስረክበው አፓርትመንት ነው ማለት ነው የሳይት። መልካም። ቅድም እያልከኝ ነበረ ወደ ቀርጻ ሳንጋባ በፊት እዚህ ላይ ባለ 3 መኝታ ቤት ሆኖ የተለያየ አይነት የካሬ አማራጭ አለ ብለኸኝ ነበረ። ከስንት ጀምሮ ማግኘት ይቻላል? እዚህ ላይ ቅድም ለነገርኩሽ 2 የካሬ አማራጭ ነው ያለን፣ 190 ካሬ እና 130 ካሬ ብቻ ነው ያለን ማለት ነው። እሱ ብቻ አይደለም፣ እዚህ ላይ ብዙ ቤት የለንም፣ 3 ቤቶች ብቻ ነው ያሉ፣ 3 ቤቶች ብቻ ነው ያሉን ማለት ነው እዚህ ሳይድ ላይ። መልካም። ይህንን ካወራን ቤቱ ምን ምን ፋሲሊቲ ያሟላል? አጠቃላይ የጋራ መጠቀሚያዎች ካሉት እንደነገርኩሽ የጋራ መጠቀሚያዎች የምንላቸው አፓርትመንት ያሟላል የሚባለው፣ ለምሳሌ ከታች ቤዝመንት መኪና መቆሚያ አለው። ከቤዝመንቱ መኪና መቆሚያ በተጨማሪ እዚህ ፊት ለፊት ላይ ትንሽ እንትናለች እንደ ኮምፓውንድ ነገር አለች፣ እሷ ደግሞ ለፕሮግራም ማዘጋጀት ሆናለች። ከዛ ተጨማሪ የእንግዳ መኪና ይመጣል፣ ለእንግዳ መኪና ማቆሚያ ይሆናል። ይህን መስራት ማለት ነው። መልካም። አካባቢው እንዳልከኝ ሰሚት ነው ያለ ነው። ያለንበት አካባቢም እናንተ ከፋሲሊቲ አንጻር እንዴት ታዩታላችሁ? ሰሚት እንዳጠቃላይ ለመኖሪያ የሚሆን ቦታ ነው። በግርምሽ ልጆቻቸው ትምህርት ቤት ካስፈለገ እዚህ ጋር ፊት ለፊታችን ላይ ካምፕሪጅ ትምህርት ቤት አለ። ከዛ በተጨማሪ ቅርብ ላይ እንትን ሆስፒታሎች አሉ፣ ትላልቅ ሆስፒታሎች አሉ። ከነገርኩሽ ፋሲሊቲዎች በተጨማሪ ከአፓርትመንታችን ፊት ለፊት ፐብሊክ የልጆች መጫወቻ ቦታ አለው ማለት ነው። ወደ ፊት ለፊታችን ሱፐር ማርኬቶች አሉ እና ቦታው ለመኖሪያ የሚሆን አሪፍ ቦታ ነው ማለት ነው። መልካም። ስለዚህ ይህ አካባቢ አሁን ቤቱ አላለቀም፣ ሙሉ ለሙሉ ጨርሰን ነው የምናስረክበው ብለከኛል። በምን ያህል ጊዜ ያልቃል ቤቱ? በአጠቃላይ በአንድ አመት ከስድስት ወር ጊዜ ውስጥ ተጠናቆ ያልቃል ማለት ነው። እሺ፣ ስለዚህ ይህንን ካወራን ስለ ዋጋ እናወራ ደግሞ አሁን። እሺ፣ ዋጋው ምን ያህል ነው? ቅድመ ክፍያውስ እንዴት ነው? በምን አይነት መንገድ ነው የሚከፍሉት የሚለውን ንገረኝ። እሺ፣ እዚህ ሳይታችን ላይ ከ11.7 ጀምሮ 11.7 ሚሊዮን ብር ጀምሮ ቤታችን ለሽያጭ ላይ ነው ማለት ነው። ከዛም በተጨማሪ እንደነገርኩሽ የምናስከፍለው እኛ በኮንስትራክሽን ፕሮግረስ መሰረት ነው። ፕሮግረሱን ተከትሎ ክፍያዎች ይኖራሉ ማለት ነው። ቅድመ ክፍያው ስንት ነው አሁን ላይ? አሁን ላይ እዚህ ቅድመ ክፍያ 30% ነው። 30%። ሌላ ሳይት አለኝ እያልከኝ ነበረ፣ ቦሌ አካባቢ። በትክክል። ስለዚህ እዛ ሄደን ብናየው ጥሩ ነው ብዬ አስባለሁ። ደስ ይለኛል። እንሂድ። አሁን ደግሞ ይዤ የመጣሁት ቦሌ የሚገኝ ሳይታችን ነው። ቢኖሲ ሪል ስቴት ይባላል። መገኛ ቦታችን ላይ አያት ሆስፒታል ወይም ሞኒኮ ፊት ለፊት ለቦሌ ኢንተርናሽናል ሪፖርት በጣም ቅርብ በሆነ ቦታ ላይ ነው የምንገኘው። እንደምትመለከቱት ሳይቱ በግንባታ ላይ ይገኛል። ሳይቱ ከታች ቤዝመንት አለው። ከቤዝመንት በተጨማሪ ግራውንዱ መኪና ማቆሚያ ነው። በአጠቃላይ ሳይቱ ወደ ላይ G+8 ነው ህንፃ የሚሆነው። በፍሎር 2 ቤት ይኖራል ማለት ነው። ስለዚህ ከአንደኛ ፎቅ ጀምሮ ነው መኖሪያ ቤት ሆኖ የሚቀጥለው ማለት ነው። ከአንደኛ ፎቅ ጀምሮ መኖሪያ ቤት ነው የሚቀጥለው ማለት ነው። መልካም። ከስንት መኝታ ቤት ጀምሮ ማግኘት ይቻላል እዚህ ህንፃ? እዚህ ላይ ያሉን ሁለቱም ቤቶቻችን 100 ካሬ ባለ 2 መኝታ ቤቶች ናቸው። ባለ 2 መኝታ ቤት ነው? ባለ 2 መኝታ ቤቶች ናቸው ማለት ነው። በጣም ጥሩ። በምን ያህል ጊዜ ያልቃል ታዲያ? ይሄ በ2 ዓመት ጊዜ ውስጥ የሚጠናቀቅ ነው። በጣም ጊዜ ታጣናቀ ሰርተ የምናስረክበው ሳይት ነው ማለት ነው። እንደምታየው ግንባታው እየተገነባ ነው። አሁን ራሱ 3ኛ ላይ አካባቢ ደርሷል ማለት ነው። G+8 ነው ህንጻው። ኦልሞስት የቀረው 5 ፍሎር ነው። በ2 ዓመት ጊዜ ውስጥ አጠናቀ እናስረክበዋለን ማለት ነው። መልካም። ምን ፋሲሊቲዎች አሉት ውስጡ? ምን ምን ያሟላል? ያው መሰረታዊ ነገር ስለሆነ ማለት ነው። ውስጡ ምን ምን ያሟላል እንዳልሽ፣ ሊፍት አለው፣ ጋርቤጅ ሹተር አለው። በቃ አፓርትመንት ያሟላል ብለሽ የምጠቅሻቸው ሁሉም ነገሮች የሚያሟላ አፓርትመንት ነው ማለት ነው።
መልካም ነው። አካባቢ ላይ ያለው ፋሲሊቲ ደግሞ ቦሌ እንደመሆኑ መጠን ያው ምንም ነገር ይታጣል ብዬ አላስብም። በጣም ቦሌ ነው እንደነገሩሽ። እዚህ ጋር ቢታመሙ እዚህ ጋር ፊለፊታችን ሀያት ሆስፒታል አለ። ከዛ በተጨማሪ ለከተማ ለቦሌ ኦልሞስት 2 ደቂቃ አይፈጅም። ለቦሌ ለኤርፖርት ማለት ነው። በጣም ቅርብ ነው። ለቦሌም ሰፈሩ በጣም ቀረብ ብሎ የሚገኝ ቦታ ላይ ነው የሚገኘው ማለት ነው። ቤቱ በጣም የሚያምር ቦታ ነው። እንደምታየው ከከተማ ከአስፋልት ዳር ነው፣ ግን እንደምታየው ምንም አይነት ኖይዝ የለውም፣ በሚገባ አጫታ የለውም። በጣም ሀሪፍ ቦታ ላይ ነው ያለው ማለት ነው። እንደምታየው በጣም ሀሪፍ ነው። ለመኖሪያም ይሆናል። በተለይ ደግሞ ለኢንቨስትመንት ለሚፈልግ ሰው በጣም ለኢንቨስትመንት የሚሆን ሳይት ነው። ለመኖሪያም ይሆናል። አሪፍ ሳይት ነው። አዎ፣ ገዝቶ ለማከራየት እንደ ገስት ሃውስ ለማድረግ በጣም ምቹ ይመስለኛል ቦታው። አዎ፣ እንደ ገስት ሃውስ ለመሆን በጣም ይሆናል። ምክንያቱም እንዲያውም ከቦሌ ሪፖርት በጣም ቅርብ ስለሆነ ሰው ገዝቶ ገስት ሃውስ ቢያደርገው በጣም ይሆናል ማለት ነው። በጣም ጥሩ። ይህንን ካወራን ስለ ክፍያው እናወራ። ያከፋፈል ሁኔታው እንዴት ነው? ስንት ብር ነው? ባለ 2 መኝታ ቤት ነው ያለው ብለኸኛል። አጠቃላይ ዋጋው ምን ያህል ነው? የሚከፍሉበት መንገድ ፕሮግረስ ቤዝድ ነው ታይም ቤዝድ ነው? እሺ፣ አከፋፈላችን ፕሮግረስ ቤዝድ ነው። ፕሮግረሱን ጠብቆ ቀስ እያለ የሚከፈል አከፋፈል ስታይል ነው ያለን። ከዛ በተጨማሪ ክፍያችን በአጠቃላይ 14 ሚሊዮን ብር ነው። በ15% ቅድመ ክፍያ። ይህ ማለት በ2 ነጥብ ቅድመ ክፍያ ነው ማለት ነው፣ ቅድመ ክፍያችን። ስለዚህ 15%ቱን ቀድሞ ከፍለው ከዛ ቀስ እያሉ መክፈል ይችላሉ። ቀስ እያሉ በ2 ዓመት ጊዜ ውስጥ ከፍሎ ማጠናቀቅ ይችላሉ ማለት ነው። ሰሚት ያለውን ሳይታችሁንም እዚህ ቦሌ ያለው ሳይታችሁንም ስላሳየኸኝ በጣም አመሰግናለሁ። ጥሩ ጊዜ ነው የነበረኝ። እኔም አመሰግናለሁ በቆይታሽ እንደተደሰትሽ መፈልጊውን ኢንፎርሜሽን እንደወሰድሽ ተስፋ አድርጋለሁ። እኔም አመሰግናለሁ። መልካም ጊዜ። መልካም ጊዜ ለአንተ። የተለያዩ አካባቢዎች ላይ ያሏቸውን ሳይቶች ተመልክቼ የመጣው ጥሩ ፕሮግረስ ላይ ነው የሚገኙት። ይህን ቪዲዮ ተመልካቾች አይተው እናንተን ማግኘት ቢፈልጉ በምን መንገድ ያገኟቸዋል? ጥሩ። እንግዲህ ከታች የሚቀመጡ ስልክ ቁጥሮች አሉ፣ በእነሱ ቢደውሉልን ያገኙናል ደንበኞቻችን። እንዲሁም ደግሞ ቴሌግራም እና ዋትሳፕ ዌብሳይት አድሬሳችንን ከታች ስለምናስቀምጥ በእነሱ በሁሉም አማራጮች ሊያገኙ ይችላሉ ማለት ነው። መልካም። ከሀገር ውጭ ያሉ ከሀገር ውስጥም ያሉ ኢትዮጵያውያን እነዚህን ተጠቅመው ያገኟቸዋል ብዬ አስባለሁ። ጥሩ ጊዜ ነበረኝ። አመሰግናለሁ። ቤተሰቦቻችን በአዲስ አበባ ዛሬ የተለያዩ አካባቢዎች ላይ ሄደን የአፓርትመንት ቤቶችን ዋጋቸውን እንዲሁም ቤቶቹን ተመልክተን ነበረ። እንደተመለከት ነው ሽያጩ በጣም እየፈጠነ ነው ያለው እና ትንሽ ቤቶች የቀሯቸው፣ ስለዚህ እንድትገዙ ሪኮመንድ አደርጋለሁ። በሚቀጥለው ጊዜ በሌላ ቪዲዮ ጠብቃቸዋለሁ። ቻናላችንን ሰብስክራይብ አድርጉ፣ ቪዲዮውን ደግሞ የተለያየ ቦታ እንዲደርስ ላይክ አድርጉ። በሚቀጥለው ጊዜ እንገናኝ። ቻው።